ከዚያ ዘመን ጀምሮ ሌሎች ሃይማኖቶችን በአገሪቱ ማስፋፋት እየተቻለ እንዴት ወደሚለው ወደ ቀጣዩ ጥያቄ ሳል ተመሳሳይና ተያያዥ በሆነ መልኩ የሚገለጽ ምላሽ ነው ያለኝ። እነዚያም በመሳሰሉ ከዚያ ዘመን በጀመሩና አሁንም ድረስ በቀጠሉ ፖለቲካዊና ሃይማኖታዊ በሆኑ ጥረቶቻችን አማካኝነት በአሁን ወቅት ሙሉ የኢትዮጵያ ሕዝብ በተዋህዶ ስር እንዳይሆን አድርገናል። በኢትዮጵያ ብቻ አይደለም በመላው ዓለም የሃይማኖት ነጻነት ፈቅደን ለዓላማችን በሚመች ሁኔታ ሃይማኖተኛ ሕዝብ ለየት ዘርዘርና በተንተን ብሎ እንዲገኝ አድርገናል። የሉተርን አቋም ሳንገድብ በነጻነት ያስፋፋው ዘንድ ገለል ያልንለትም በመክንያት ነበር። ከመካከለኛው ዘመን በኋላ የተከሰተው የማርቲን ሉተር ቀዳማዊ አዲስ ተቃውሞ ወይም ፕሮቴስት መሰረት አድርጎ የተጀመረውን ክርስትና ወደፊት የራሱን የሆነ አማራጭ አስተዋጽኦ እንደሚያበረክታው ቀን ይፈቀድንለት። በየአገሩና በየአህጉሩ በአንድ በኩልና አቅጣጫ ብቻ የሚዘል ጠንካራ ሃይማኖታዊ ህብረት እንዳይኖር ስለሚያደርግ የኃይል ሚዛንን ማመጣጠን እንደሚችል ስለምንረዳ ከዚያ ዘመን ጀምሮ ሃይማኖቶች ቅርንጫፋቸውን እያሰፉ እንዲቀጥሉ ፈቅደናል። ስንፈቅድ ግን የቁጥርም ሆነ የኃይል ሚዛኑ በእኛ የበላይነት ከሚመራው ከካቶሊክ እንዲበልጥ አድርገን አይደለም የምንፈቅደው፣ ከእኛ ስር ሆነው ያሯሯጡን ዘንድ ነው። ያስካልሆነ ድረስ የተለያየ ሃይማኖት ያለ ገደብ እንዲስፋፋ እንፈልግ ነበር። ለሉተርም ቢሆን የወደፊት ጥቅሙን በመረዳት ነው በነጻነት እንዲያስፋፋው እድሉን የሰጠነው። ማስቆም ይቻል ነበር በወቅቱ፣ ማስቆም ግን አስፈላጊ አልነበረም። ለዚያ ነው በቫቲካን በኩልም ሆነ በዊንድሶር ቤተ መንግሥት ሳይቀር ድጋፍ እስከ ማድረግ የደረሰ ፈቃድ የሰጠነው። እንዳሰብነውም በኋለኛው ዘመን የራሱን ድርሻ አበርክቷል። በመላው ጥቁር አፍሪካ ሕዝብ ማለትም ሃይማኖትን ከመሃል ተነስተው ለመቀበል የሚያስችል አዲስ የምህረት ተስፋ ባለው ሃይማኖታዊ ትምህርት ብዙዎቹን ሃይማኖተኛ ማድረግ ተችሏል። መላው ጥቁር ሕዝብ ወንጌል ነውና ከነገድ ከቋንቋ ተዋጅቶ የምህረት ዘመኑን የምስራች ተካፋይ እንዲሆን ያደረገ ሃይማኖት ነውና በተግባር ባይኖሩትም ተቀብለው አራመዱት። ይህም ለቀጣይ ሥራዎቻችን ምቹ ሆኖ ተገኘ። የማይኖሩትን ፍጹም የሆነ ክርስትና ሃይማኖት የተቀበሉ ናቸውና በማንኛውም ባስፈለገን ጊዜ ተደራጅተው ስለሚጠብቁን የውዴታ ግዴታ ሊባል በሚችል አስገዳጅ ሁኔታ ተሰባስበው የሚጠብቁንን ሃይማኖተኞች ወደ ልዑላችን የማምጣት ሥራውን ያቀልልናል። ስለሚያቀልልንም እንዲስፋፋ ፈቅደን እገዛችን ቀጥለን ቆይተናል። በተለይም በጥቁር አፍሪካውያን ዘንድ ሙሉ በሙሉ ሊባል በሚችል ሁኔታ በማርቲን ሉተር ቀዳማዊ የተመሠረተውን የፕሮቴስታንት ሃይማኖትና በቫቲካን ቤተ ክርስቲያን ስር የሚመራውን የካቶሊክ ሃይማኖትን ነው የዘረጋ ነው። ኢትዮጵያን በሚመለከትም ራቅ ራቅ ባሉ ግዛቶች በሚስዮኖች አማካኝነት እንዲስፋፋ አድርገነዋል። የሉተርንም በዘመናዊው ዘመን በእኛ ድጋፍ ሥልጣን በያዙ ኃይሎች አማካኝነት የሃይማኖት ነጻነት በሚለው የሕግ ከለላ ተሰጥቶት እንዲቀጥል ሁኔታዎችን አመቻችተናል። ነገር ግን ይህን ማድረጋችን በሌሎች ሀገሮች ለቀጣይ ዕቅዶቻችን ጠቃሚ ሆኖ ይገኝ እንጂ ከኢትዮጵያው ብዙም አስተማማኝ የሚባል አይደለምና መዘናጋት አያስፈልግም። የኢትዮጵያውያን የክርስትና ወይም የፕሮቴስታንት ሃይማኖተኞችን ከሌላው ጥቁር ሕዝብ የፕሮቴስታንት እምነት አራማጅ ጋር አመሳስላችሁ እንዳታዩ። ሌላው የአፍሪካ ጥቁር ሕዝብ በአህጉር ደረጃ የካቶሊክንም ሆነ የፕሮቴስታንትን ክርስትና የተቀበለው እንዲሁ ከመሬት ተነስቶ ነው። ጥቁር አፍሪካውያን ሃይማኖተኛ ከሆኑ ገና 100 ዓመት አልሞላቸው። ሰጠናቸው ተቀበሉ ነው ታሪኩ። የኢትዮጵያውያኑ ግን እዚህ በጣም የተለየ ነው። በአቀባበልም በአካሄድም በቅድመ መሰረትም ፍጹም የተለየ ነው። ኢትዮጵያ ውስጥ ያሉ የዛሬ ፕሮቴስታንት ክርስቲያኖችም ሆኑ ሌሎች በሙሉ ሃይማኖታዊ መሰረት የነበራቸው ናቸው። የዛሬ ፕሮቴስታንቶች ፓስተር፣ ወንጌላዊ፣ ነቢያት ወዘተ የሆኑትም ሆነ ነን የሚሉት የትላንት እናትና አባቶቻቸው አያት ቅድመ አያቶቻቸው በኦርቶዶክስ ሃይማኖት እንዲሁም በተዋህዶ ሕግና ሥርዓት ኖሮ ያለፉ ናቸው። የአንዳምን ስልጣኔ ወራሾች ናቸው። እንደ ሌላው የአፍሪካ ሀገር ጥቁር ሕዝብ ደርሰው ክርስትናን ከመሃል የተቀበሉ አይደሉም። ብዙዎቹ ኢትዮጵያውያን ፕሮቴስታንት ክርስቲያኖች እናት ሃይማኖታቸው የኦርቶዶክስ ተዋህዶ ቤተ ክርስቲያን ናት። ስለዚህ ለጊዜው እናታቸውን አኩርፈው ከቤት እንደወጡ ልጆች ቁጠሯቸው። እናቱን አኩርፎ ከቤቱ የወጣ ልጅ ደግሞ በማንኛውም ጊዜ ወደ እናቱ መመለሱ አይቀርም። ብዙዎች በቤተ ክርስቲያን ወንጌል አዘውትሮ ባለመሰበኩ ምክንያት አኩርፈው የወጡ ናቸው። በአንዳንድ ቀሳውስት ግለሰብ እና ተበሳጭተው የወጡና የሸሹ ናቸው። ከዚህ በፊት በሰፊው እንደተገለጸላችሁ ከክፍል ክፍል ማለፍ የሌለበት በአጋዥ መጽሐፍት ብቻ የተወሰነ ትምህርት አሰልችቷቸው አኩርፈው የሸፈቱ ናቸው። እንደ ቀድሞዎቹ ኢትዮጵያዊ ሊቃውንት በጸጋና በቅብአት ትርጉም ተሟግተውና በትርጉም ተለያይተው የወጡ አይደሉም። በተለያዩ ግዙፍ ባልሆኑ ልዩነቶችና ምክንያቶች ቅር ተሰኝተው የወጡ ናቸው።
መጽሐፍ ቅዱስ በሚያዘው መሰረት ብቻ መመራት የፈለጉ ክርስቲያኖች ናቸው። በጥቃቅን የትርጉም ልዩነቶች ምክንያት የማርቲን ሉተር ቀዳማዊን የአተረጓጎም ሥርዓት መቀበል የተሻለ መሆኑን አምነው መርጥ የወጡ ናቸው። በእነዚህና በእነዚህ መሰል ምክንያቶች ያፈገፈጉ እንጂ ዋና መሰረታቸውን የለቀቁ አይደሉም። ብዙዎቹም እንደ ሌላው አህጉር ሕዝብ በሃይማኖት አልባ ሕዝብ የነበሩ አይደሉም። እንደ ሌላው ዓለም ሕዝበ ክርስቲያን በክርስትና በፊትም ሆነ በኋላ ያለ ሃይማኖታዊ ሕግ ሲኖሩ ከነበሩ ማኅበረሰቦች የተገኙና የወጡ አይደሉም። እንደ ሌላው ዓለም ሕዝበ ክርስቲያን በክርስትና በፊትም ሆነ በኋላ ያለ ሃይማኖታዊ ሕግ እየኖሩ የመጡ አይደሉም። ሁሉም ለማለት ባይቻልም ብዙዎቹ በኦርቶዶክስ ቤተ ክርስቲያን የታነጹ፣ እዚያች መሰሪ ቤተ ክርስቲያን ፊደል የቆጠሩ፣ በተዋህዶ ሥርዓት ባህል፣ ወግ፣ ልማድና የአኗኗር ዘይቤ ያደጉ፣ ዕውቀትን ማንበብ መጻፍን እዚያች ቤተ ክርስቲያን የገበዩ፣ ትልቅ ሰው ሲመጣ ዝቅ ብለው ጉልበት መሳክምን ከቤተ ክርስቲያኗ የተማሩ በሕይወታቸውም በክርስትናቸውም እሱኑ ሥርዓት የሚተገብሩ ናቸው። እንዲህና እንዲያ እያሉ ያደጉ ተመሳሳዩን ማኅበራዊ እሴት ይዘው ያሉና የሚገኙ ናቸው። በወንጌል ረሃብ የሸፈቱ ናቸው። አማራጭም አላቸው መሠረትም አላቸውና በማንኛውም ጊዜ በተለይም ከተዋህዶ ያጧቸው ነገሮች በዚያች ቤተ ክርስቲያን መሟላት ከጀመሩ ኩርፊያቸውን ትተው ሊመለሱ የሚችሉ ናቸው። ከተዋህዶዎች ጎን ተሰልፈው እናት ቤተ ክርስቲያናቸውን ከጥቃት ሊከላከሉ እንደሚችሉ ለአፍታም ቢሆን መዘንጋት የለባችሁ። በጥጋጥግ ግዛቶች ያሉት ሌሎቹ ምንም አይነት አማራጭና መነሻ መሰረት የሌላቸው ግልፍተኛ ክርስቲያኖች ሊሆኑ ይችላሉ። እነዚህ ግን እንደነዚህ አይደሉም። ክቡራን ሊሆኑም አይችሉም። እነዚያኞቹ የቀድሞ የኢትዮጵያ ነገሥታት ርቀት እየገደባቸው መጓጓዣ እያጠራቸው እንደምንም ተጉዘው ቢደርሱም ሃይማኖት አንፈልግም ልብስም አንለብስም እያሉ ሲቃወሙ የኖሩ ሕዝቦች ያሉባቸውን ግዛቶች በኋለኛው ዘመን ሚስዮን እየላክን በእርዳታም እየገባን ያንን የሌላውን ጥቁር ሕዝብ አይነት አቀባበል እንዲቀበሉ ማድረግ የቻልናቸው ክርስቲያኖች በዚህ ዘመንም ሆነ ወደፊት በሚኖረው ጊዜ እኛ በመረጥንላቸው መንገድ ሊጓዙ የሚችሉ አድርገን የሰጠናቸው ሞልተዋል። እነሱም ክርስትናን ለማዘባረቅና የኃይል ሚዛንን አመጣጥኖ ለመገዳደር የምንጠቀምባቸው ሐሰተኛ ነቢያት ሆነው ተገኝተዋል። ለዚህም ነው ቀደም ሲል በንግሥታችን በሰፊው እንደተገለጸው በዚህ ክፍተት ተንተርሰን 100,000 የፕሮቴስታንት ስብከትና ትምህርት የሚከናወንባቸውን የብሮድካስት ስርጭት እንዲከፍቱ በጀት መድበን መንቀሳቀስ የጀመርነው። ስለዚህ እነዚያን ከእነዚህኞቹ መለየት እጅግ በጣም አስፈላጊ ነው። ሌላው ሁሉ በተለይም የመሃል አገሩና የሰሜኑ ክፍል ልቡ በየትኛው ቤተ ክርስቲያን እንዳለ በውል ልትረዱት ይገባል። በዚህም ተባለ በዚያ ግን ከዚያች አገር ላይ የአንዳምንን ስልጣኔ ሙሉ ለሙሉ ገዝግዘን ገንድሰን እስካልጣልን ድረስ መላው የአገሪቱ ሕዝብ ሙስሊም፣ ተዋህዶ፣ ፕሮቴስታንት፣ የይሖዋ ምስክር፣ ካቶሊክ ሁሉም ባልጠበቅነው ሁኔታ በአንድነት ሆኖ ሊቆምና ሊከላከል እንደሚሞክር መገመትና መጠንቀቅ ይኖርባቸዋል። በተረፈ በእኛ በኩል በዚህ አይነት መልኩ በሰው መሰራት ያለበትን ይህን ሁሉና ይህን መሰል ሥራ ለመስራት ከመካከለኛው ዘመን ጀምሮ የዘመናት ትግል አድርገናል። በአድካሚ ትግል በታጀበ መንገድ ረዥም ርቀት ተጉዘን አንተ ያነሳኸውን ሙከራ ጨምሮ ሌሎቹንም ጥረቶች አድርገናል። ከሞላ ጎደልም ውጤታማ ሊባል የሚችል ሥራ ሰርተናል። በየዘመናት ጥረቱ የተገኙ ውጤቶችንም ጠርቀምቀም አድርገን ግብአት ብለን ይዘናል። ግዝገዛችንም ከንቱ ሆኖ አልቀረም፣ ጠሪ ይዞልናል። ዛሬ ላይ ደግሞ በይፋ ተዋህዶን ሁሉን ለማድረግ የሚያስችለን ዘመንና ሁኔታ ላይ ደርሰናል። አሁንም ቢሆን ግን የገዛ ዜጎቻቸው እገዛ እስካልታከለበትና ይህ ዘመቻችን መንግሥታዊ ከለላ እስካልተሰጠው ድረስ ጨርሶ የሚጠፋ አይደለምና እነዚህን በርካታ ኢትዮጵያዊ ባለሥልጣናት መልምለን በአጭር ጊዜ ፍላጎታችንን እንዲያሳኩ ብቁ አድርገን አሰልጥነን አስመርቀን ይህን ተልእኮ ሰጥተን ሥልጣን ልናስይዛቸው ተዘጋጅተናል። በዚህ መሠረት ይህን ብዙ ያልንለትን የአንዳምን ሥልጣኔ ጸረ ነጻ ሕዝብ በሆኑና እንዲሆኑ ተደርገው በተቀረጹ በዛሬ ተመራቂዎችና ወደፊትም በሚመረቁ ዜጎቻቸው አማካኝነት በመንግሥት ደረጃ ዳር ማድረስና ከአገሪቱ ላይ ለመጨረሻ ጊዜ ነቅሎ ለመጣል እንዳያንሰራራ አድርጎ ገዝግዞ ለመገንደስ የሚያስችለንን አካሄድ መርጠን ወደ ተግባር ልንገባ ተዘጋጅተናል። ስለዚህ ከዚህ ቀደም ማጥፋት እየተቻለ ለምን ዛሬ ላይ ታሰበ? ጊዜው አሁን ሆኖ ወይስ እስከ ዛሬ ተሞክሮ ሳይሳካ ቀርቶ ለሚለው ጥያቄ ያለኝ ምላሽ ጠቅለል ተደርጎ ሲገለጽ ይህ ነው። ይህ በሰው መሰራት የነበረበት ሥራ መስራት ከጀመርን ግማሽ ሚሊኒየም የሚባለውን ዓመታት ፈጅተናል።
አዲሱን የምድር መንግስት መስራታ በዘመናዊ መንገድ እንድንጀምር በታዘዘን ማግስት ትኩል መስራት የጀመርነው ስራ እንጂ ዛሬ ላይ ድንገት ትዝ ብሎን አሁን የጀመርነው ስራ አይደለም። እስካሁን ሙከራችን ሙሉ በሙሉ ዳር ያላደረስነው ከፍጥረት ጅምር ጀምሮ በዚያች ሀገር ላይ መሰረቱ የተጣለና ከአንድ ሃይማኖት ጋር ብቻ የተሳሰረ ስላልሆነ ይልቁንም ለረጅም ሺህ ዓመታት በአገሪቱ ውስጥ ሲገነባ ዘልቆ የቆየ ስለሆነ የግድ ከመነሻ መሰረቱ ለማድረግ የረጅም ምዕተ ዓመታት ትግል ያስፈልገው ስለነበር ነው። እየገዘገዙ ቆይቶ ሙሉ በሙሉ ገንድሶ መጣል የሚቻለው የግድ በዘመናዊ ዘመን ብቻ ስለሆነ ነው። የገንዘብ አሰራር ስርዓት ሙሉ በሙሉ መዘርጋትን ያካተተ ፍጹም ዘመናዊ የሆነ ዘመን ላይ መድረስ ያስፈልግ ስለነበር ነው። አሁን ያለንበት ዘመን ያ ስለሆነ ነው። የዚህን ሃይማኖታዊና ባህላዊ የፍልስፍና ጥግ አመሰራረቱን ንንጭና ፍንጩን ብሎም አደገኝነቱን የተረዳነው ግን በዚያው በመካከለኛው ዘመን ነው። ይህ አስተዳደር ዘዴና የአኗኗር ዘይቤ በሌላው ዓለም እንዳይስፋፋ ገድበን ያቆየነው በእነዚህ ዓመታት ባደረግናቸው እላህ አስጨራሽ ትግሎች አማካኝነት ነው። በዚህ ዘመናዊ ዘመን ደግሞ እዚያች ሀገር ላይ ብቻ ያለነውና ለመጨረሻ ጊዜ እልባት ልንሰጠው ልንዘጋው ቆርጠን መነሳት ነበረብንና ተነሳን ነው ታሪኩ። በራሳቸው ዜጎች አማካኝነት በመንግስትና በተቋማት ደረጃ ልንዘምትበትና ልናሽመደምደው ዝግጅታችንን ጨርሰን ተገኘን ነው። ምክንያቱም የአንዳምን ስልጣኔ በሌላው ዓለም እንዲጠፋ እንዳደረግነው ሁሉ ዛሬ ላይ በብቸኝነት እየተራመደ ካለበት ከኢትዮጵያም መጥፋት ስላለበት። ግልጽ ሆነላችሁ ክቡራን ሲሉ ጠየቁ። አሁን ክቡር ሆይ የሚል የጋራ ምላሽ ሰጡ ተሰብሳቢዎች። ክብር ለአሸናፊ አብዮተኛችን አሉ ጮክ ብለው። አሜን የሚል ደማቅ የጋራ ድምፅ ተስተጋባ። ጳጳሱ እስካሁን የመጡበትን የጩኸት መጠን ጋብ አድርገው ቀዝቀዝ ባለና ለስለስ ባለ ድምፀት ቀጠሉ። ይህ እንዴት ተግባራዊ ይሆናል? አካሄድና አፈጻጸሙስ ምን ይመስላል? አስተማማኝነቱ ምን ድረስ ነው? ተግባራዊ የሚደረገው በምን መልኩ ነው? ከእናንተ ከሀያላን አገራት መሪዎችስ ምን ይጠበቃል? ይህን እቅድ በዚህ ጉባኤ ከታደሙት ከአጋር አባላቶቻችን ጋር እንዴት ተባብሮ ዳር ማድረስ ይቻላል? የሚሉት ነጥቦች መልማዮቹን ጆርጅ ሶሮስንና ሄርማን ኮሆንን የሚመለከቱ ናቸውና እነርሱ ለጉባኤው አጭር ማብራሪያቸውን ያቀርባሉ። ሶሮስ እንኳ ቢቀርበት ይሻላል። ቀደም ሲል እንደሰማችሁት በአንድ ጊዜ እናጥፋቸው የሚል ግልፍተኛ አቋሙን እንደያዘ ያለ ስሜታዊ ሰው ነው። እንደዛ እንደማይሆን እያወቀም ቢሆን እንደዚያ እያለ መግለጹ አይቀርምና በዚያ አቋሙ ሌሎች ታዳሚዎችንም ስሜታዊ እንዳያደርግ በግሌ ስለምሰጋ ማብራሪያው በሄርማን ኮሆን በኩል ቢቀርብ የተሻለው ይመስለኛል። ልክ ነኝ ወይ ሶሮስ? በማለት ተርቀት ጠየቁት። ግልፍተኛውና ስሜታዊው ጸረ ሴሜቲኩ ጆርጅ ሶሮስ ከንፈሮቹን ቁልቁል በልጥጦ በአይኖቹ የንዴቱን ልክ እያሳየ በግድ የለሽነት ትከሻውን በመስበቅ በኮሆን ሆነ በእኔ ምንም ለውጥ የለውም አይነት ምላሹን በምልክት ብቻ ሰጠ። መልካም፣ በኮመን እንዲሆን ፈቅዷል። ስለዚህ ለውጥ ስላስፈለገበት ምክንያት፣ ስለ ሂደቱ፣ ስለ ወቅታዊ የአገሪቱ የፖለቲካ ሁኔታና ስለ ሕዝቡ እንዲሁም ስለ ተመራቂዎቹ የወደፊቱ አካሄድ ያስረዳችሁ ዘንድ መድረኩን አገሪቱን አብጠርጥሮ ለሚያውቀው ጀግና ልጃችን ለሄርማን ኮሆን እለቃለሁ ካሉ በኋላ ኮሆንን ወደ መድረኩ እንዲመጣ ጋበዙ። ሄርማን ኮሆን በደማቅ ጭብጨባ ታጅቦ ወደ መድረኩ አቀና። ጳጳሱም የመድረኩን ደረጃዎች በዝግታ ወርደው ከንግሥቲቱ ጎን ወዳለው ልዩ መቀመጫቸው አመሩ። ክፍል 8ን በቀጣይ ይዘን እንቀርባለን። መልካም ቆይታ።